ቆሮንቶስ ምዕራፍ 16 ቁጥር 22 ዲላለ ጌታ ቃል ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ጌታችን ሆይና ምን እንደምለው ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ቃሉ ነው የሚለው ቃሉ ራሱ ነው የሚለው እስቲ ጃችን ከፍ አርጉልኝ ምን እንደምለው ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን እስቲ በሉ ጌታን ኢየሱስ ክርስቶስን ጌታ ኢየሱስ ክርስቶስን የማይወድ ቢኖር ምን ይሁን የተረገመ ይሁን ምን ይሁን የተረገመ ይሁን ምን ይሁን የተረገመ ይሁን ኢየሱስ ጌታ ነው አሜን ዳንኤል አስቲ ايه جاغنا وندمي نبي داني يبالال سلسو جيتا يبارك استي عند عيني تشافني سلسو جيتا يبارك داني عيني كفتستي يودها له انتس بتام نو مود منوتي نو بقى اني انده مالس كوي تودرنياله اجيك بتام እንዴት ነው ተመወድ አንተ? እኔ በጣም ነው ሞድ። ሃሌሉያ ተባረከልኝ። ምን እንዳደረኩ አይቷል እሱ? አላየም። ቢያይ ኖሮ ዳንኤል እንዲህ ያልኩ ነበር። በጥፊ ልመታ ነበር። በዚህ ልመታ ነበር። በጠረባ አስቤ ነበር። ከዛ ተውኩ። ግን በአፍ ይወድሃል አልኩ። እሱ ግን ምን አለ? ከራሴ በላይ ነው ሞድ ካለ። ባለት ዳር ነው። ልጃሉ ሁሉን ጥሎ ነው ከኛ ጋር የሚያገለግለው ይወድሃል ስል እሱ ተሸውዷል ሰው ይሸወዳል yes ጌታ ግን ይሸወዳል አይሸወድም እሺ ጌታ የምትወደው ልጃችሁ ማሳየስ አንተ ደግሞ ይወድሃል ለምሳሌ እንድመቸው ነው ተባረክል ትወዳለች ጌታ ትወዳለም እሺ ያን ኢየሱስዬ ማምብረስ ያን ديغامو سي ايياسوسيه قامرسيه ايياسوسيه ديغامو سي ايياسوسيه قامرسيه ايياسوسيه سو يشودال اسو غنا يشودال ايشود يلباتون ادرغاچو تونكور سرتاچو كيفا سرتاچو اندفلك هونه يودحالو بتل جيتا يشودا ايشودم جيتا يشودا ايشودم جيتان ايياسوس كريستوسين يماي ود بينور من يهون يترغم يهون لاكاينيا جيتان منودو እንደ ህፃን ልጅ ካገኘን ይወዳለው ካላገኘን አንወድም የሚባል ጌታ አይደለም እነት ነው ለካ ኢየሱስ ክርስቶስን የሞደል ግዴታ አለብን እነት ነው እዚ ኢየሱስ ማለት ኢየሱስን የሞደል ግዴታ አለብኝ አንድ ፖይንት ልንገራችሁ አሁን ሰሞኑን የምናየው ጉዳይ ይሆናል አንዳንዴ እንድንጸልያለን ከአባቴ በኩል የመጣ መርገም ያለው ከእናት በኩል መርገማ ያለው በኢየሱስም ተሰበረ ነው ምንድነው አይደለም አዎ አዎ ከአባቴ በኩል የመጣማ ይሰበራል ከእናት በኩል ይሰበራል የጥንቆላ ይሰበራል የድግምት ሁሉ ይሰበራል ግን ኢየሱስን ባለ መወደድ የመጣ መርገም እኛ መስበር አንችልም yes ከእናንተ ብዙዎቻችሁ በብዙ አጋጣሚ ነብይ እንትና ጸልዩዋል ሐዋርያት ጸልዩዋል አንተም ጸልይሃል ግን ብዙዎቻችሁ ጎንበስ ብላችኋል ምንድነው መርገም ከእናተ እንዳትል የእናት መርገም የለም ሲጀምር በአድርጋ መርገም የለም የለም ካለም ተሰብሯል ተሰብሯል አመልጦ ከመጣ ዛሬ ከኛ አያልፍም አያልፍም ግን ኢየሱስ ክርስቶስን ባለመውደድክ የመጣ መርገም ነብይ አይችልም አይችልም ሐዋርያ አይችልም አይችልም ፓስተር አይችልም አይችልም ማንንም አይችልም አይችልም ማንንም ዛሬ ማታ ዋና ቁልፍ ወደ እጃችሁ ይገባል አሜን ትንሽ ነው የማረው ብዙ ይሆንልሃል አሜን እስቲ ቀኝ ከፈርግና ጌታ ሆይ ይወድሃለሁ በለኝ ጌታ ሆይ ይወድሃለሁ ድገሙና ጌታ ሆይ ይወድሃለሁ በለሲ ጌታ ሆይ ይወድሃለሁ ድገሙና ጌታ ሆይ ይወድሃለሁ በለሲ ጌታ ሆይ ይወድሃለሁ ኢየሱስ ጌታ ነው አሜን ለሰው የማይቻል እግዚአብሔር ይቻላል ዛሬ በፊታችሁ ቆመ እኔ ቃል እንደማወራ አንድ ቀን ኢየሱስ ቆሞ ያስተምራል እነት ነው ከሚማሩ ሰዎች መካከል አንዱ ላይ ይጠይቃል ለመሆኑ እኛ ኢየሱስ መሆናችን መለያችን ምንድነው አንኛው ተነስተው ትምብት መናገር ነው አለ አንኛው ተነስተው የቃል ዕውቀት ነው አለ
አንዱ ተነስተ ያለው መስጠት ነው አለ የጌታ መሆናችን መለየው ሊሳን ነው አለ ግማሹ ሊሳን ይላል ግማሹ ትንቢት ይላል ግማሹ ቃል ይላል ቃል ግማሹ ያለው መስጠት ይላል አዎ እዛው ተከራከሩና ከነሱ አንደኛው እንዲህ አለ ባለፈው አንድ ጊዜ በዮርዳኖስ ውሃ ዳር ከሰማይ በርግ መልክ ወርዶ እነት ነው የሞደው ልጄ እርሱ ነው እሱን ስሙት ስለዚህ ራሱ ይናገረን አሉ አዎ ናግሩም ይሄ ማን ይናገረን ራሱ ይናገረን ኢየሱስ ራሱ አሜን አሜን እናንተ የእግዚአብሔር ሰዎች አሁን በኋላ እዚህ ቦታ ላይ አጋንንት ይንጫጫል ታምናላችሁ አጋንንት ቆት እንብት ይናገራል ይናገራል እንዴት ካላችሁ በኋላ አሳያችኋለሁ አንተ ማን ነህ እንዴ ነህ በሶላይ ምን አድርጋል ማጸኗን ዘጋው አሁን ጩና ውጣ እኔ ከወጣማት ወልዳለች እትንብት ነው ጮህ ከወጣማት እሷት ወልዳለች እኔ ቦታ ይሄማ ይሳካል ሀብታም ይሆናል ትንብት ነው ጉድ ማይት ከፈለጋችሁ ሶስተ ጩና ውጣ ቀጣይ ወር ታረግዛለች እነት ነው ለከትንብቱ ልክ ነው እነት ነው አንዳርዘ ጌታ ካረዳችሁ መንፈስና መናፍስ ለይታችሁ ካላወቃችሁ ሊሳን ሁሉ ከጌታ አይደለም አይደለም አንዳንዱ ካጋንንት ነው አለ አንዳንዱ ፓስተር ቆሞ ይያለ አንዱ ቆሞ ሊሳን ይናገራል እነት ነው ሲታየው ሊሳን ይመስላል ጠጋ ብለ ካየው ግን የሰይጣን ነው እነት ነው ያችን ካወራ በኋላ ሌላ መንፈስ ይጨመራል ጉባኤ ሁሉ ይተኛል ሰማይ ይቆልፋል ለካ የቅድሙ ሊሳን አይደለም አይደለም ኃይል የጨመረ ነው እነት ነው ስለዚህ ሰይጣን ሊሳን ይናገራል ትንብትም ይናገራል ይናገራል ሁሉን ያደርጋል ሰይጣን በህይወቱ ማይችለው ምንድነው ፍቅር አይችልም ፍቅር አይችልም ሁሉን ይችላል እነት ነው ግን ፍቅር አይችልም ግን ፍቅር አይችልም እስቲ አሜን አሜን ከኛ ብዙዎቻችን ሁሉን እንችላለን ያቃተን ፍቅር ነው እነት ነው ሌላ ተኛ ሳይመጣ ሌላ ፍርድ ሳይመጣ የማ ወገን እንደሆነ መገመት ይቻላል ከዚህ ጉባኤ መካከል በቤታችሁ በትዳራችሁ በስራ ቦታ በሱቅ በየቦታ የልብ ሰላም ያጣ ሰው አለ ዛሬ ማታ እንዲህ ይሆናል አሜን ለመጀመሪያ ጊዜ በቆንኩ በዚህ መድረክ ላይ አሜን ከጌታ ሰምቻለሁ አሜን ከዛሬ ማታ ጀምሮ ቤታችሁ ሰላም ይሆናል አሜን ቢሮአችሁ ሰላም ይሆናል ሰላም ቸርች ሰላም ይሆናል ሰላም ለብዙዎቻችን እንደ ሞባይል ካርድ የድሮ ሞባይል ካርድ ተፍቆ ነው ቁጥር የምታየው እነት ነው ተፍቆ ብታይ በደንብ ብታይ ያንዳን ሰው ውስቅኔ አለ አለ ሲብከቱ እንኳን ነገር አለበት አለበት ጫውታው ነገር አለበት አዎ ውስጡ ሌላ አፉ ሌላ አይታወቅም ጎሽ ያለ ይገላል በርታ ያለ ያጠፋል ኢየሱስ ጌታ ነው አሜን ዛሬ ማታ እንዲህ ይሆናል አሜን የተኛው ርሾ ከውስጥ ይወጣል አሜን የተኛው ርሾ ከቤት ከውስጥ ይወጣል አሜን ከቤታችሁ ይወጣል ይወጣል እኛ ኮ እንወዳለን ግን ምን ይወደው እንዴት ነው ኦሮሞ ኮነ ኦሮሞ ኦሮሞን አማራ ኮነ አማራ አማራን ወላይታ ወላይታ ወላይታን ባስኬቶ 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 እንወዳለን አንድ ላይ ተማርነው ጓደኛ ቤተሰብ በትዳር በልጅ ብንገናኝ እማ እንወደዳለን ቃሉ የምላ ፍቅር ይሄ አይደለም ለሚያሳድዱ ጸሊ ወለዛ ቦታ ከደረስክ አንተ እግዚአብሔር ሰው ነህ እነት ነው ለሚያሳድዱ ጸሊ ቀኝም ብመታ ግራንስት ወለዛ ቦታ ከመጣችሁ እነት ማማኝ ናቸው እነት ነው ሰላም በሆነ ያገርማ ሁሉ ሰላም ነው ሰላም ነው የምጠላ መውደድ ሚከስን መውደድ መውደድ ሚጠላው መውደድ መውደድ ጉርጓዝ መቆፍር መውደድ መውደድ ጠላትን ማብላት ማብላት ኢየሱስ ጌታ ነው አሜን ዛሬ ማታ እንዲህ ይሆናል አሜን ከአይዛቦች ለየት ያለ ፍቅር ይመጣሃል አሜን እስከ ዛሬ ጀምሮ ከዛሬ ጀምሮ ከአይዛቦች ከአይዛቦች ፍቅር ለየት ያለ ፍቅር ለየት ያለ ፍቅር ለኔ ይሰጠኛል ለኔ ይሰጠኛል ከዛሬ ጀምሮ ከዛሬ ጀምሮ ጠላቶችን ጭምር ጠላቶችን ጭምር እስቲ አሜን አሜን አና ሰዎች አትፈልጉን ቅም ያስ ትቅምት ይዛለ ጌት እናተዳለ ጌት በሳጫለ በከውስቲ አይወጣም ይቅር ብለኩ አይወጣም የብዙዎቻችሁ ሰማይ ተገፍቷል እርግጠኛ ነኝ ልንገራችሁ ባስኬቶች ዛሬ ማታ እንዲህ ይሆናል በጌታ ፍቶኝ ምን እናገራው
ፍቅር ይመጣል አሜን ሰማይ ይከፈታል ይከፈታል ከዛሬ በኋላ እንዲህ ይሆናል አሜን ሰኞ ሰላም ሰላም ማክሰኞ ሰላም ሰላም ሮብ ሰላም ሰላም ሐሙስ ሰላም አሜን ዋ ሰላም ሰላም ማታ ሰላም ሰላም የልብ ሰላም አይወሰድ አሜን የውጭ ሰላም አይወሰድ የአይምሮ ችግር አይኖርም አይኖርም እላተን ትወዳለህ ወቻለሁ እስከኝ ኢየሱስ ሆይ ኢየሱስ ሆይ እወድሃለሁ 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 ኢየሱስ ጌታ ነው አሜን ተከራከሩ ተከራከሩ ከዛ እንዲህ አለ ኢየሱስ ሆይ አቤት እኛ ያንተ መሆናችን መለያችን ምንድነው ምንድነው ያለው እንዲህ ነው እርስ በርስ ብትዋደዱ ጨርሻለሁ አለ እርስ በርስ ብትዋደዱ እስጃችሁ እንዲህ አልኩ እሺ ወንድሜ ይወድሃለሁ ብለሲ ወንድሜ ይወድሃለሁ ድገሙና ወንድሜ ይወድሃለሁ ብለሲ ወንድሜ ይወድሃለሁ ድገሙና ወንድሜ ይወድሃለሁ ብለሲ ወንድሜ ይወድሃለሁ ኢየሱስ ጌታ ነው አሜን የብዙዎቻችሁ ጉዳይ እቤት የቆያለ ያደረ ያለ የዞሪ ያለ ከዛ ተነሳ እጅ ፍሬን እንደያዘ ማኪና ትጮሃለ እንጂ ትለፋለ እንጂ ትሰራለ እንጂ ወደፊት መዛግቷል አቅቷል ዛሬ ማታ እንዲህ ይሆናል አሜን So silk charge in the miyadarg. Yes. Kegeta zendi yohone. Amen. Liyo mihiret. Amen. Bantela yimatal. Shimatal. Kazare boala. በልጆች ውስጥ ፍቅር ይመጣል ሽመጣል በትዳር ፍቅር ይመጣል ፍቅር በቸርች ፍቅር ይሆናል ሽመጣል በቢሮ ፍቅር ይሆናል ሽሆናል ነገር ያማረ ይሆናል ሽሆናል ከዛሬ በኋላ በስ ከዛሬ በኋላ በኢየሱስ ምርሲ በኢየሱስ አትያዙም አትያዙም አትገደቡ አትገደቡ ሩጫቹ ሩጫቹ ጉዟቹ ጉዟቹ ረጅም ይሆናል ረጅም ይሆናል በሕይወት ዘመናችሁ በሕይወት ዘመናችሁ ማንንም ማንንም አይቋቋመም አይቋቋማችሁ ከዛሬ በኋላ ከዛሬ በኋላ ከጌታ ዘንድ ከጌታ ዘንድ የሆነ የሆነ ልዩ ፍቅር ልዩ ፍቅር ይመጣል ሽመጣል ዘርጉጆቻችሁን አጠገብ ያለውን ገፋርግና ከዛሬ በኋላ በለው ህይወቴ በለው የትግል አይሆንም በለው ከዛሬ በኋላ በለው አሁን ስሙኝ መጡና ኢየሱስን ሲጠይቁት ኢየሱስ እንደዚህ አለ በፍቅሬ ብትኖሩ አለ በፍቅሬ ብትኖሩ ማለት ማለት መሰላችሁ የሚጣላችሁ መውደስ ጀምሩ እየሰማችሁኝ ነው ክርስትና ከትንቢት አይጀምርም ክርስትና ከስብከት አይጀምርም ክርስትና ከፍቅር ነው የሚጀምረው ፍቅር ነው ኢየሱስን አደባባይ ላይ ያቆመው ብዙዎቻችን ሐዋርያውን ሲናገር ነበር ሰምታችኋል የራሳችንን ነገር ራሳችንን ያዝነው ፍሬቻ የፍሬን የተሳበ መኪና የጅ ፍሬን መሄድ ይችላል ይችላል ወይ አሁን የብዙዎቻችሁ ህይወት እንደዚህ ሆኗል ከዛሬ በኋላ ግን እንደዚህ ሆናል ወደ ኋላ እንመለሳለን እናስተካክላለን ወደ በረከታችን እንገባለን አጠገብ ያለውን ገፋርግና ከዛሬ በኋላ በለው ባንተ ህይወት ላይ በለው እላቻ አይኖርም በለው ከዛሬ በኋላ ባንተ ህይወት ላይ ክፋት አይኖርም በለው ስሙኝ አጠገብ ያለውን ገፋርግና አንተ ለኔ ነው ተሰጠኝ በለው እኔ ላንተ ነው የመጣሁት በለው መስታው ታቃላችሁ መስታው ስትቆም ማን ነው የሚያሳየው ራስህን ለምሳሌ የሆነ ቆሻሻ ፊታችሁ ላይ ቢኖር የሆነ ሰው ፊት ሄዳችሁ ብትቆሙ ቆሻሻው የሚነግራችሁ ያ ሰው ነው ሰይጣን አንድ ነገር ያውቃል የኛ ነገር እንዳይቀጥል በረከታችን እንዳይቀጥል እርስ በርስ ነገራችንን ያባላል ለዛ ነው አንድ ጊዜ እንደዚህ ሆነ ሶስት በሬዎች በሚኖሩበት ሰፈር ላይ አንድ ጊዜ ጅም መጣና እንደዚህ አለ ቀይ ጥቁርና ነጭ በሬ ነበሩ መጥቶ እንደዚህ አላቸው ለነጩ እንደዚህ አለው ለጥቁሩ አንተ ጥቁር በሬ ሆይ አለው አቤ ሲለው ሁሉ ጊዜ ማታ ማታ እየመጣን ምናስፈራራ ካለው ሲለው ነጩ ስለሚታይ ነጩን ፍለጋ ስንመጣ ነው አንተን ምናባራሉት የሚገርመው ጥቁሩ ነው እንዴ ብሎ ለብቻው ተለየ መተው በሉት ሁለቱ ቀረ ነጩና ቀዩ ቀዩንም መተው እንደዛ ወራው ለብቻ ተለየ መተው በላው የሚገርመው ብዙ ሰው እዚህ ውስጥ አለ ጣላት እርስ በርስ ያጋጨ ነገራችሁን ያበላሸባችሁ ትለፋላችሁ አይሳካም ትደክማላችሁ ነገር ተበላሽቷል ምንድነው ምስጢሩ ከኋላ ያላስተካከላችሁት ነገር አለ ዛሬ እንደዚህ ሆናል ፍቅር ማታት ከህይወታችን ላይ ይመታል አጠገብ ያለውን ገፋርግና ከዛሬ በኋላ በለው መታውቂያዬ በለው ፍቅር ይሆናል በለው ከዛሬ በኋላ በለው እኔ ስታየኝ በለው ፓኔል ላይ በለው ፍቅር ብቻ ታገኛለህ አሁን ስማኝ ፍቅር መታወቂያው የሆነ ሰው ቤትኛውን ቦታ ቢገባ አሸናፊ ነው እየሰማችሁኝ ነው አይደል ቤትኛውን ቦታ ቢገባ አሸናፊ ነው አጠገብ ያለውን ገፋርግና ከዚህ በኋላ በፍቅር ኑር በለው ደግመ በለው ከዚህ በኋላ በፍቅር ኑር በለው ይሄ መልእክት ለኔም ነው ላንተም ነው እዚህ ላለ ለሁላችንም ነው ከዛሬ በኋላ ወደዚህ እውነት መጠጋት ይሆንልናል ወደዚህ እውነት መጠጋት ይሆንልናል
አጠገብ ያለውን ከፍ አድርግና ትንቢት ቢኖር ይበለው ንሳን ቢኖር ይበለው ቆይ ቆይ ከቃል ይሻላል እንዲላል በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮው ናስ ወይም እንደሚሽዋሽው ጽናጽል ሆኛለሁ ትንቢት ቢኖርኝ ምስጢርንም ሁሉ ዕውቀትን ሁሉ ባውቅ ተራሮችን እስካካፍል ድረስ እምነት ሁሉ ቢኖርኝ ፍቅር ግን ከሌለኝ ምንድነኝ ከንቱ ነኝ አጠገብ ያለውን ከፋርግና ፍቅር ከሌለ ከንቱ ነው በለው እስከ 8 እንዲላል ድሆችንም ለመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፈህ ብሰጥ ፍቅር ግን ከሌለኝ ምንድነኝ ምንም አይጠቅመኝም ፍቅር ይታገሳል ቸርነትንም ምን ያደርጋል ያደርጋል ፍቅር አይቀናም ፍቅር አይመካም የማይገባውን አያደርግም የራሱን አይፈልግም አይበሳጭም በደልንም አይቆጥርም ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም ሁሉን ይታገሳል ሁሉን ያምናል ሁሉን ተስፋ ያደርጋል በሁሉ ይጸናል ፍቅር ለዘውትር አይወድቅም ትንቢት ቢሆን ግን ይሻራል ልሳን ቢሆን ይቀራሉ ተባረክ ነው እስከስም በቂ ነው እስቲ አሜን ዘርጉጆቻችሁ ወለዚህ ምንድን ነው የሚለው ፍቅር ፍቅር የሰውን አይፈልግም ይሄ ማለት ምን ማለት መሰላችሁ የሰውን አይፈልግም ማለት የራሱን ይሰጣል እየሰማችሁ ነው ካንተ ጥቅም አይነሳም ከኪሳችሁ አይነሳም አብሯችሁ ካለ ከሆነ ከአካውንታችሁ አይነሳም ፍቅር የሰው ሰባዊ መፍቱ ነው ወይም ደግሞ ማንነቱ ነው ሰው እግዚአብሔርን መስላለው ካለ በፍቅር መመላለስ አለበት እየሰማችሁ ነው አይደለ አጠገብ ያለውን ከፍ አድርግና የራሴን ሰጣለሁ እንጂ በለው ከዛሬ በኋላ በለው ያንተን ለመውሰድ በለው ከዚህ በኋላ በለው አልታገልም በለው ሁለተኛ የፍቅር ባህሪ ምንድነው ቸርነትን ያደርጋል ቸርነት ማለት ምን ማለት ነው የእግዚአብሔር የባህሪ ስሙ ነው ቸርነት ቸርነት ማለት ምን ማለት ነው ከራሱ ይልቅ ለሌላው የሚኖር ከራሱ ፕሮግራም ይልቅ ለወንድሙ የሚኖር ከራሱ ዓላማ ይልቅ ለሌላው ዓላማ የሚኖር ተመልከቱ ኢየሱስን ኢየሱስ መጣና በዚህ ምድር ሲመላለስ እንደዚህ አሉት እኔ አለ የአባቴን ፍቃድ አደርግ ዘንድ ምን ይለኛል ይከባኛል ታቃላችሁ ቸርነትን ያደርጋል ይራራል ይምራል እንደገና አይታበይም በኩራት አይናገርም እንደገና ለሌላው ይኖራል እንጂ በሌላው አይኖርም የሚገርማችሁ እግዚአብሔር በፍቅር እንድንኖር ነው የሚፈልገው በፍቅር የሚመላለስ ሰው በቀበሌ አሸናፊ ነው በወረዳ አሸናፊ ነው ቤትም ቦታ ቢገባ አሸናፊ ነው አጠገብ ያለውን ከፍ አድርግና ፍቅር ይኑር በለው ደግመ በለው ፍቅር ይኑር በለው ፍቅር ካለ በለው ከዛሬ በኋላ በለው እያሸነፍክ እየጨመርክ እየበዛ ትሄዳለህ ከዛሬ በኋላ በለው ጥላቻ ክፋት አመጽ ተንኮል ካንተ ጋር በለው አይኖርም በለው በኢየሱስም የፍቅር መንፈስ ያገኛችሁ የመያያዝ መንፈስ ያገኛችሁ አጠገብ ያለው ንቅፍ አድርግና ወንድሜ ወድሃለሁ በለው ተባባሉ ወንድሜ ወድሃለሁ በለው ኢየሱስ ያድናል ከዛሬ በኋላ ባስኬቶ ምድር ላይ ያለ ቅዱሳን በፍቅር ሙሉ ደቡብን ያስገርማል ሙሉ ኢትዮጵያን ያስገርማል ከትናንቱ ይልቅ ፍቅራቹ የጨመረ ይሄዳል ስማኝ ክብር ሚሰራው ቅባት ሚሰራበት ሰው እግዚአብሔር ሚሰራበት ሰው ምን አይነት ሰው ነው ካላችሁ በፍቅር የሚኖር ሰው እየሰማችሁ ነው ተንኮለኛ ክብር አያይም ክፉ ሰው ክብር አያይም ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል ወንድሞቹ መተው ዮሴፍን ሲያገኙት ዮሴፍ አላወቁትም ይላል ዮሴፍ ግን አወቃቸው ይላል ተንኮለኛ ሰው መቼም አይቀየርም አንድ ነው በሉስቲ እስቲ አንድ ነው በሉስቲ 10 አመት ሊኖር ይችላል ህይወቱ ተመሳሳይ ነው እንደገና በፍቅር ሚኖር ሰውስ ይቀየራል ዮሴፍን ተመልከቱ እየወደዳቸው የሚበላ ይዞላቸው መተው ያዙትና በቅናት ጉርጓድ ውስጥ ከተቱት ያዙትና በቅናት ልብሱን ወሰዱበት በደም ነከሩ አውጥተው ለግብጽ ምን አደረጉ ሸጡት በፍቅር የመጣ ወንድማቸውን ታቃላችሁ እናንተ በፍቅር ተመላለሱ የሚጎዳው ይጉዳ የሚከፋው ይክፋ ተንኮለኛው ተንኮሉን ይቀጥል ክፉ ሰውም ክፋቱን ይቀጥል እመኑኝ በፍቅር የምትሄዱ ሰዎች እግዚአብሔር በተራራ ላይ ያቆማቸዋል ሃሌሉያ እኔ ምልህ እሺ ማርቲኩስ መልካም ሰው ነው መልካም ሰው ነው
መልካም ሰው ነው ማስረጃ አድስክ አዎ አስቴር ልጅው አይደለችም አይደለችም የወንድሙ ልጅ ናት የወንድሙ ልጅ ናት እሷ ማሳደስ ግዴታ የለበትም የለበትም ግን ራሱ ዲያ ሆኖ እሷ ያኖራታል ያኖራታል ታቃለ አንድ ሰው ቤት ላይ አንድ ቀን ቀላል ነው ወርስ ቀላል ነው እሷ ቀላል ነው ቀላል ነው እሱ ግን ዲያ ሆኖ እሷ ያኖራታል ያኖራታል ቋት ያበላታል ማታ ያበላታል መልካም ሰው ነው መልካም ሰው ሌላ ጉዳይ ልስጥክም አሁንም መልካም ሰው ነው አዎ እሱ ቅንሶ ነው በጣም ቅንሶ ነው ሌሎች ደሞዝ ያገኛሉ ያገኛሉ ተነሱበት በንጉሱ ላይ እሱ ግን ምን አለ ደሞዝ መታገኙ እናንተ ናችሁ ጥቅም ታገኙ እናንተ ናችሁ እኔ ምንም አላገኘም ግን ኪፉ አሳብ አመጣችሁም በዚህ አልተባበርም በዚህ የተነሳ ተነሱበት ይላል የሚገርመው ከተነሱበት ሰዎች መካከል አንዱ ሃማ ነው ሃማ አንድ ቀን በጣዋት ሲገባ ወደ ግቢ ብዙዎች ሲነክሱ ሲሰግዱለት መርደኪዮስ አልሰገደም መርደኪዮስን ጠጋ ብለ ለምንድን ነው ማሰግደው ብትለው አንድ ነገር ያውቃል ስግደት ለማን ነው የሚገባው ለእግዚአብሔር ነው ብሎ ይመልሳል ስለዛ በቁጣ ተነሳበት የሚገርመው በፍቅር የሚሄድ ሰው ይገፋል ይገፋል እንጂ መጨረሻ የሚከብረው እሱ ብቻ ነው ኢየሱስ ጌታ ነው አሜን ለከ መልካም ሰው አይበረከትም አይበረከትም በዚህ መልካም ሰው ላይ በዚህ ጥሩ ሰው ላይ ሰው ተነሳበት ተነሳ ሃማል ያጠፋው ነበር ያጠፋው ሃማል እሱ ሲነሳ ደግሞ ጌታ ተነሳበት ጌታ ተነሳ እስቲ አሜን አሜን እጅን ከፍ አድርግልኝ እናንተ የእግዚአብሔር ሰዎች ቢገባችሁም ባይገባችሁም በዚህ በሶስት ወር በዚህ በሁለት ወር ሰይጣን ሊያጠፋ ይፈልጋል ሊገል ይፈልጋል ሰይጣን ተነስቶብሃል እግዚአብሔር ይነሳልሃል አሜን እንደው ዛሬ ማታ እንዲህ ይሆናል ከኝቼ ስትነሳ ታሪክ ይቀየራል አሜን እሺ ዛሬ ማታ ብርሱ ዛሬ ማታ ከኝቼ ስነሳ ታሪክ ይቀየራል ታሪክ ይቀየራል ስሜ ይቀየራል ስሜ ይቀየራል ደሜ ይቀየራል ደሜ ይቀየራል አዋጅ ይገለበጣል ይገለበጣል እሺ ቀኝ ከፍ አድርግ ኢየሱስ ሆይ ብርሱ ኢየሱስ ሆይ እወድሃለሁ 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 አሜን አትሉማ አሜን ትንሽ ሐሳብ አወራ ከጌታ ሰማው ጉዳይ ይሄ ነው በቤታችሁ በቢሮአችሁ በመስሪያ ቤት በቸርች ሁሉ ቀላል ነው ካባቱ ምን ነው ፍቅር ነው ፍቅር ያቃተን ይሄ ነው እንድም ይያቻለ ቀላል ነው ስብከት ቀላል ነው ትምብት አጋንት ማውጣት ሁሉ ቀላል ነው ካባቱ ምን ነው ፍቅር ካባቱ ምን ነው ፍቅር ፍቅር ከዛሬ ማታ ጀምሮ ይሄ ጉዳይ ወደ ቤት ይመጣል አሜን ታሪካችሁ ይቀየራል ይቀየራል ታሪካችሁ ይታደሳል አሜን ያማረ ይሆናል አሜን ልዩ ፍቅር ወደ ቤታችሁ ገባ አሜን ሻሎም መሳንዴ ሻሎም